እግዚአብሔር ይመስገን። ሰላም አመሻችሁ። ሰላም አምሽተናል። ስምሽ ማን ነው? ቤቲ ይባላለሁ። እድሜ 22። እስኪ ምንድን ነው ህመምሽ ቤቲ? ህመሜ ጓደኛ አለኝ እና የጓደኛ እናት አርፋዋል እና አባቱ ብቻ ነው ያለው ቤት ምናምን ነገር ሲሄድ አባትየው ጥሩ ነገር የላቸውም ማለት ለእርሳቸው እንደመፈለግ አይነት እና ለጓደኛዬ ብነግረው ያው መጥፎ ነገር ይከሰታል። ያው አባቱ ነው ያሳደጉት። ሁለቱን ደግሞ ማላየት አልፈልግም። በጣም ይጨንቃል። ለዛ ነው የደወልኩት። ልክ እንደዚህ አይነት መጥቷል ከዚህ በፊት? አዎ፣ ቀዶ ጥገና አድርገን ነበረ። ምናልባት ያኔ ያልሰማሽም ይሆናል እንጂ እንደዚህ አይነት ነገር ያጋጥማል። ስለዚህ እውነትሽን ነው፣ በጣም አጣብቂኝ ውስጥ ነው የገባሽው። ግን ምንድን ነው ወደ ቤት ያለ መሄድ አንድ መፍትሄ ይመስለኛል። በተሻለ መጠን እሳቸውን ማታገኝበት መንገድ እና ፍቅረኛሽ ደግሞ እሳቸው ወደምታገኝበት ሁኔታ ሲገፋፋሽ አይ እኔ ከአንተ ጋር ነው መገናኘት ፈልገው ለብቻችን መሆን ያለብን እያልሽ አንቺ በደንብ ይህንን ጠበቅ አድርገሽ ንገሪውና የሆነ መልእክትም እንዲገባው ማድረግ ትችያለሽ ማለት ነው። ከዛ ውጭ ግን እሱን መንገር ሳይሆን መጀመሪያ ነገሩ ገፍቶ ከመጣ መጀመሪያ እሳቸውን ነው መንገር የሚያስፈልገው። ገፉማ ትክክለኛ ነገር ነው እያደረጉት ያለው ነገር። እኔ ልጁ ፍቅረኛ ነኝ፣ ከኔ ጋር እንደዚህ አይነት ነገር ተገቢ አይደለም ብለሽ እሳቸውን በደንብ አድርገሽ መንገር ያስፈልጋል። እሷ ጋር ደግሞ ምን ባክፋየር ሊያደርግባት ይችላል? ቤቲ ጋር አሁን እሳቸው ስትነግራቸው ምናልባት ደግሞ ሊደነግጡ ይችላል። ደንግጠው ለልጃቸው የሆነ ነገር ፈጥረው ሊያለያዩቸው ይችላሉ። ስለሆነ ጥንቃቄ ያስፈልጋል። ስለዚህ በተቻለ መጠን ወደ እንደዚህ አይነት ዳያሎግ ውስጥ ላለመግባት ነው መሞከር ያለብሽ። በቃ አንቺ ለልጃቸው ምን እንደሆነ ታውቃለህ። እኔ አሁን ቤት ካፌ ምናምን እንገናኝ ምናምን ነገር ስለው አይ ቤት ነጻ ስለምንሆን ቤት ነኝ ምናምን ነገር ይለኛል እና ያው ፋሚሊም ስላወቀ የኔም የሱም ፋሚሊዎች ስላወቁ ቤት ሄዳለሁ። ቤት ሲሄድ እሱም ቤት ይመጣል እኛ ጋር ማለት ነው። እና እዛ ሲሄድ እሳቸው በጣም በሚገርም ሁኔታ ልጃቸው እያለ የሚያሳዩት ነገር በጣም መልካም አይደለም። እና እኔ አሁን ለምንድን ነው እንዲህ የሚለው ግን አባቴ ለምንድን ነው እንዲህ የሚለው ሲለው በቃ ስለሚወዱን ነው ምናምን ነገር ለዋለሁ። ግን ብነግረው ገብቷል አባትና ልጅ ማለያየት ነው የሚሆነው። እሱም ግን ይገባዋል፣ እሳቸው የሚሉት ነገር ትክክል እንዳልሆነ ይገባዋል። አዎ፣ አክሽናቸው የሆነ ነገር ይጠራጠራል እሱ እና ይጠይቀኛል። ምንድን ነው ከአባቢ ጋር ምንድን ነው ጥላለ ወይ የሆነ ነገር ብቻ ምናምን ይለኛል። እና አንዴ ከእሱ ጋር ሆነን ውጪ የእሳቸው ስልክ እኔ ጋር ይጠራ ነበረ በስልኬ ማለት ነው። እና አየው እና እንዴ የኔ ስልክ ምን ሆኖ ነው ምናምን እሱን እንደፈለጉት ነበር የገባው ማለት ነው። ግን በቃ እሳቸው የፈለጉት ነገር ሌላ ነገር ነው ገብተዋል። ከእሳቸው ደግሞ ይህን አልጠብቅም እና በጣም ጨነቀኝ። ጓደኛዬን ማጣት አልፈልግም። በዛ ላይ አባትየውን ደግሞ ምን ማድረግ እንዳለብኝ ኢቭን ለማሚ ሁሉ ለማዘራሱ ነገርኳት፣ ለኔናት ማለት ነው። ግን በጣም ጨነቃት፣ እሷ ምንም ማድረግ ስላልቻለች ነው። እና እስኪ እባካችሁ ስለጨነቀኝ ነው። ስለዚህ ቤቲ ምንድነው ማድረግ ያለብሽ? ደስ የሚለው እሱ የሆነ ነገር ገብቶታል። ስለዚህ በተቻለ መጠን እሳቸውን አቮይድ ማድረግ ነው። እና ቤት እንሆንም ሲልሽ ደስ የሚለው ደግሞ የአንቺ ቤተሰብ አውቀዋል፣ ወደ እናንተ ቤት እንድትሄዱ እሳቸው የሌሉበት አካባቢ ላይ የበለጠ አንቺ ነጻነት እንደሚሰማሽ፣ እሳቸው ያሉበት አካባቢ ነጻነት እንደማይሰማሽ ይህንን በደንብ በመንገር እሱን ቤት ስትሄጂም ደግሞ እሳቸው በማይኖሩበት ሰዓት ላይ መምረጥ እንደዚህ በየው እና የሆነ ደግሞ የደረሰው ነገርም ስላለ እያወቀው ግልጽ እየሆነለት ይመጣል። ግን በተቻለ መጠን ለሱም ስለሳቸው ለመንገር ለሳቸውም ስለ ሁኔታው ለመንገር ብዙ ያለመቸኮል ነው የሆነ ውጤቱ መጥፎ ሊሆን ስለሚችል ማለት ነው። ልክ ነህ። አንዴ ምን አደረጉኝ ከእሳቸው ጋር ቤት ሲሄድ እሳቸውን ብቻ አገኘኋቸው እና እንደ አጋጣሚ አለው ብሎኝ ነበር እና እሱ ወጥቷል ምናምን ነገር ቁጭ በይ ምናምን ብለኝ በትክክለኛው ነገር አናግሬያቸዋለሁ። እኔ ሲጨመር ከእርስዎ ጋር በምንም አይነት ሊሄድም አልችል ሰው ነኝ፣ በዛ ላይ የልጆት ጓደኛ ነኝ እና እንዴት እንደዚህ ሊያስቡ ቻሉ ምናምን ነገር ብዬ የሆነ ነገር አናግሬያቸዋለሁ። ግን እሳቸው ደግሞ እያሉት ያለው ምን ችግር አለበት ምን ችግር አለበት፣ አንቺ የልጄ ጓደኛ ነሽ አውቃለሁ፣ ልጄ እንደሚወድሽ አውቃለሁ፣ ግን እኔም ስወድሽስ ምናምን አይነት ነገር ነው እና ከዛ በኋላ ምን መልስ አጣውላቸው። በዛ ላይ ትልቅ ሰው ናቸው። ሲቀጥል ጀስት እኔ ምን ብዬ መናገር እንዳለብኝ በቃል አጥሮኝ እየወጣው እያለ ነው ግቢ ከፍቼ ስወጣ እንደ አጋጣሚ እሱ መጣ፣ አብረን ገባን። ግን ያው ከዛ በኋላ ሪላክስ ላደርግ አልቻልኩም። ያው ይከብዳል። አይ በቃ በተቻለ መጠን እሳቸው ባሉበት ቦታ ከመገኘት መቆጠብ ነው ያለብሽ። ይህን ደግሞ በደንብ ታስረጃዋለሽ። ከዛ ገፍቶ ከጠየቀሽ እሱ ጥሩ ነገር ይፈጠራል ማለት ነው። ያው በጣም ይጨንቃል። ግን ያው ሁለቱን ላለመለያየት ብዬ እኮ ነው አሁንም ዋጋ እየከፈልኩ ያለሁት። ና በጣም ልክ ነሽ ነው ልክ ነሽ። አሁንም በዚህ ነው መቀጠል ያለብሽ። እና በቃ እሳቸው ወዳሉበት ቦታ ያለመገናኘት እና እሳቸው ሲኖሩ እኔ ጥሩ ስሜት አይሰማኝም ዘና አልልም እና እያልሽ እሱን ማስረዳት ነው። ከዛ የሆነ ጊዜ ላይ እሳቸውም ተስፋ ይቆርጣሉ በሁኔታው።
እሺ ማለት እሱን አውቀው ምን ለማድረግ ፈለጉስ? እሱን ወደ ውጪ ለመላክ ምናምን እንደዚህ ለማድረግ ነው የፈለጉት። ከና ያ ያ ነገር ደግሞ እሱ ለምንድነው እኔ አልሄድም ብያለሁ? ለምንድነው እንደዚህ አይነት ፕሮሰስ እንደገና የጀመረው? ምናምን ነገር ተጋጭተው ነበር በዚህ ይሄ ኬዝ መሆኑን አላወቀም እሱ። አሁን ምንድነው ኬዙን ስላላወቀ እኔ አሁን ኢንዲቴል ብነግረው እንደዚህ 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 ነው ብዬ ብነግረው የበለጠ ነው የሚያዩት። ገብቷል? ይሄ ነው ያሰጋኝና ኢቭን በስኮላር ነው የሚሄደውና አውቀው እሳቸው እዛ አላቸው የሆነ ሰው እንደዚህ በማመቻቸት ስኮላሩን ቶሎ በማፋጠን ምናምን ምናምን ነገር ብዙ ነገሮችን አስኬደዋል። እና ያ ያ ነገር ምንድነው ሆም ብለው እንደሆነ ገብቶኛል። ኢቭን ከኔ ጋርም ስለተነጋገርን ማለት ነው። አዎ ግን ምንድነው የትም ቢሄድሱም አንቺን እንደማያገኙሽ ማወቅ አለባቸው በተዛዋሪ። እውነት ነው። ያ ደግሞ የምታረጊው እሳቸውን ባለማየት እሳቸውን ባለማግኘት በቃ ሙሉ በሙሉ እሳቸውን አቮይድ በማድረግ ይመስለኛል የሆነ የምትጨምረው ነገር። አዎ ግን ይሄ ነገር እንደዚህ በጣም አሁን ሰውየው እንደምናየው ከሆነ በጣም አደገኛ አካሄድ ነው የሚሄዱትና ይሄ ነገር እየገፋ መሄድ ከሆነ አንቺ ፍቅረኛ ማወቅ አለበት በያስባለሁ። በቃ እሱ ማወቅ አለበት አባዙ ትክክለኛ ነገር እየሰሩ እንዳልሆነ። መለያየትም ካለባቸው ከተጣሉ ምንም ማለት አይደለም ሰት ነው እየተሰራ ያለው ማለት ነው። እነት መውጣት አለበት። ስለዚህ ነገሩ ከገፋ ለፍቅረኛሽ ይሄንን ደሞ ልትነግሩ ይገባል ያለውን ነገር። ከዛ በኋላ አባትና ልጅ ነገራቸውን መፍታት ይተበቅባቸዋል። እኔ ጋር ራሱ የሚልኩት ቴክስት ራሱ ማለት ነው እኔ ጋር የላኩ ያለው ቴክስት በጣም በሚገርም ሁኔታ በቃ ያስገር ማቻል ኢቭን እኔ አሁን በነግራው ኢቭን ከማስረጃ ጋር ያው የሚልኩት ቴክስት ምናምን ምናምን ብዬ መንገር ይችላል። ግን ማሚ ምን አለችኝ አይ ሜቢ ሊጎዳ ይችላል እናትም ስለሌለው ሊጎዳ ይችላል። እዛ ላይ ያለውን ነገር ያባትና የልጅ ልዩነት መፍጠር ላንቺ ጥሩ ስለማይሆን ያለውን ነገር ኢቭን እኛ ጋር ያልኩ ስለው ለምድ ነው እኛ ጋር መምጣት ማጪው ምናምን ነገር ማለት ጀመረ። ስለዚህ አሁን ያለኝ አማራጭ እንዳላችሁኝ መንገር ነው እንዳይላዩ በሚሉ ነው። አይ አሁን ጥሩ ነገር አመጣሽ ቤቴ ኦሬዲ መረጃ አለሽ አንቺ። አሁን ቀድም እኛ የሰጋን የነበረው እሳቸውን ብትነግሪያቸው በደንብ ታስረጃቸው ምናልባት ሌላ ታሪክ ፈጥረው እንዳያጣሉሽ ነበር አንድ ስጋታችን። ግን ማስረጃዎች አሉሽ ቴክስት አለሽ አሁን ደግሞ የምትያቸው እሱን አጣድፈው ወደ ውጪ መላክ የሚፈልጉበት ምክንያት አለ የሞከሯቸው ነገሮች አሉ። አሁን ውጭ ከቤታቸው ስትወጪ አግኝቶሽ ያቃል እሱ ይመለሰሻልና እንደዚህ ማስረጃዎች ስላሉሽ ለሰው ቁጭ አርገሽ ልትነግራቸው ትቻለሽ። እኔ ግን ነግራቸዋለች እኮ ነግራቸውማ። አይ በደንብ አይደለም የመጨረሻ እኔ ከዚህ በኋላ ማቆም ከሆነ ለልጆት እነግረዋለሁ ከሚል ጭምር ማለት ነው። እናንተም ደግሞ ማስረጃ ማለት ምንም ሊፈጥሩ አይችሉም ብያቸዋለሁ። የሆነ ጊዜ ሲደውሉልኝ ቤት ነበርኩኝ ኢቭን ላውድ አርጌ ማሚንም ማሰማት ነበርና እንደዚህ እንደዚህ ምናምን ነገር ከዚህ በኋላ ግን እንደዚህ ያደርጉ ግን እኔ ከፍተኛ እርምጃ ነው የምወስደው ምክንያቱም እኔ ስለምወደው ነው ጓደኛዬን ዋጋ እየከፈልኩ ያለሁት ምናምን ነገር አልኳቸው። ስላቸው እሱ ከሚወድሽ በላይ እኔ ስለምወድሽ ነው አንቺ ዋጋ ከፈልሽ ለሱ እኔ ደግሞ ለሱ ዋጋ ከፍላለሁ አንቺን ስለመውደድ ዋጋ ከፍላለሁ ምንም አታመጭም ምን ያሉኝ ገብቶካል። ስለዚህ ያለኝ አማራጭ ምንድነው እነግረዋለሁ ካልሆነ ደግሞ ግንኙነታችን ይቋረጣል ማለት ነው። ኢቭን አባቱን ከወደደ ይወዳል እኔን ከወደደ እኔን ይወዳል። ይሄማ አሁን እንደዚህማ ያለ ከሆነ ህግም ጭምር ነው ማለት ፖሊስም ራስ ሊያቆም የሚገባ ጉዳይ ነው የሚሆነው። ስለዚህ ስነግራቸው አንደኛ አሁን ከዚህ በኋላ ስልካቸው ባታነሺ ኮሙኒኬሽን እንዳለ በዘጊው ጥሩ ነው ከሳቸው ምንም ባታወሪያቸው ናምን ድሬ የሚገርም ነገር እኮ በእውነት ነው ነገር የሚልኩት ቴክስት እኮ በቃ በሚገርም ሁኔታ የማታምነው ቴክስት ነው እሳቸው ነው እንደሚልኩት ብለው ሉስ ከማል ትደርሳለ። ኢቭን ስልኬን እሱ ሲይዘው በቃ ኢቭን ከላኩት በኋላ ምን እንደሆነ ምን እንደማድረግ ታውቃለህ ፎልደር አዘጋጅቼ በፎልደር ነው ያን ፎልደር በፓስዋርድ ዘጋለሁ ምክንያቱም እሱ ስልኬን ሲነካካ ካየ ያባቱ ስልክ መሆኑን ያውቃል ምናምን ያን ነገር ሲታስብ ዋጋ ይከፍላል። እንደገና ግን በቃ አሁን ቀድመሽ ካልተናገርሽ እንደውም በኋላ ፍቅረኛሽ ይሄንን የደረሰበት ጊዜም አንቺ ሌላ ነገር ከሳቸው ጋር እንደነበረሽ ሁሉ ሊያስጠረጥር ይችላል። ስለዚህ ለዚህ ማሰብ ያስፈልጋል። ለማንኛውም ባልንሽ መንገድ በትጠቃሚ ጥሩ ነው። እናመሰግናለን ስለመጣሽ ቤቲ። ይቅናሽ ደሞ አመሰግናችኋለሁ። እኔ በጣም ደናደሩ። እሺ ቤቲ።